طارنا طور لسلام بتمامالن ماغست ديموكراسياچن طار سلاماچن طور يهونال يهو طارنا طور يا اباتوچ رغمان يا اباتوچ ورس نو سلامنا ديموكراسي كو ايتاقبللن مرغمتال دماچن است ايتوبياوي يمنبال زر سانتلالق باشكواي تيزن تولون مرمر كسوماليام كيغوزلافيا ميبسالينيا سيدام انمرمر مرغم تال دماچن است قال مياسكد لسان بلط محلا مياسغلبت شمطت مياسدرك باندي يدم طوس السلطان وردي يا طنتكك سغبسنك علبن كايسي مكر حبشاب منبال زر كولدت يتبكله يتقور فاشستنت ورس بلماچن مكسفتال انمرمر انكا دمين يتشالنيال بلحال يتشالو كون انكا كفافلو بتاتنو بقچن رجم سرينغا مرفي دمين شقب قلقل متاو ليو لابراتوار مرمرا اسكبتاو يا مارا دمين كورومو دمي يا تگراي دمين كامارا دمي انكا كفافلو يتشالو كون انكا يتشالنيال بلحال يو انكا አፋዊ ሆነን ያዊ ሳንኖን አፋዊ ቃለ ህይወት ሳንኖን ብኩን ቃላፍ ብቻ እንጂ ቤታችንስ አንድ ነው ቤት ብለን ለልጆቻችን ያወረስናቸው ፍቅር የሞተበት ጥላቻ የነገሰበት ቤታችንስ ያው አንድ ነው አባቶቻችን ልባም እኛ አፋም እሳት አመድ ወለደውን እንጂ ቤታችንስ ያው አንድ ነው ለጻነት ብለን ባርነት ህይወት ብለን ሞት ለልጆቻችን ሰጠናቸው ፍቅር ብለን ንፍገት ጀግንነት ብለን ፍራት ለልጆቻችን ከተብናቸው አፋዊ ጋዜጣዊ ብኩን ያሰት ነጻነት ዘረጋን ልጆቻችን በተስፋ ለቅፍ ተቃጥቶ መከኑ አንዲት ዱራውሬ በምትወልድበት ሰሞን ልጇን ትበላለች አሉ ምጠጠና አባት እንደሆነ ልጄን በላውት ልጆቻችንን በላን ዘላለም ዓለም የቂም በቀልቅርስ ለነግቱልድ የቂም ድግስ ከዘርዘር ስናግበሰብስ አገር እንደ ኮረዳ አካል ያለ ፍቅር ላተጠና ምድራችንን ፍቅር ነስተን በስሜት ጦታ መከና ቀርን ይብላኝለት እንጂ ልጅስ ክረምቱ ደረሰ በልጅነቱ በልጅነት እንደ ጫውታ ፈረሰ እንደ ዳቦ ተቆረሰ ህይወት ያለው ለሱ ሳይነጋ አረፈደ እድሜው ሳይካብ ተናደ ይብላኝልን ይብላኝልልኛ ለዘመናዊ ወላጆች በብሪት ክትባት ታመቀን እንደ ባብል ጀርግማን ዘር በልባችን ተጥመልመለን መርዝ ተፍተን ትብያልሰን ነጻነት አሁን ባርነትን ካችውርስ ነው ብለን ፍቅር የሞተበት ጎጆ የሞቀት ዳር ነው ብለን በታሪክ ናዳ ተንዶ ያወር የናደን ፈረድንባቸው በልጆቻችን ፈረድንባቸው ይወጣሙን ሳይሆን ወጉን የፍቅር ወዙን ሳይሆን ስሙን የነጻነት ግብሩን ሳይሆን ተረቱን እንዳወረስናቸው ባወቁብን በነቁብን ፈረድንባቸው ላንቺ ብቻ ነው ምነግርሽ አብርሃም ላንቺ ብቻ ነው ምነግርሽ አንድዬነት ህልውናችን ጎለደፈና ሰባዊነታችን ተሟጠጠና ያደን የከረምን አፋዊነታችን ብቻ ቀረን ደከመን ፍቅር ደከመን ሰባዊነት ተክታከተን ተልም በሌለም ሆሮ ጉዞ ያስገመገመን ስንፈስ እድሜያችን የደራሽ ውሃ ጉዞ ሆነ ካቀበት ወደ ቁልቁለት እየተናድን እየተነባበርን ተጠደፍደፈን ተዋጥን ዝቆላለበት ፈሰስንበት ጊዜ ወደ ጎደለበት ጊዜ ወደ አጋደለበት ቁልቁል ፈሰስንበት በመንፈስና በባህሪ አነስን ያም ሆኖ የተለያየን መሰልን እንጂ ዘም ያሉት ዘም ያለነው ወይኒ ቤታችን ያው አንድ ነው ወይኒ ቤታችን ያው አንድ ነው ያው አንድ ነው እንገናኛለን ተመልካቾቻችን
ተመልካቾቻችን ተመልሰን ተገናኝተናል አሁን የምንገኘው የጌም ጨዋታችን ላይ ነው ጌም ጨዋታውን ከንግዶች ጋር አደርጋለሁኝ ከዛ በፊት ግን እኔ እንደዚህ ያሳመረችኝ ማርሽካናት ማርሽካ ዋርካ ታወር ግራውንድ ፍሎር ላይ ቁጥር 9 ላይ ትገኛለች ማርሽካ ሄዳችሁ ምንም አታጡም በእኔ ልክም ከኔ ቀጭንም ከኔ ወል የበለጠ ወፍራም የፈለጋችሁትን ማግኘት ይችላልላችሁ ማርሽካ በጣም እናመሰግናለን እንግዲህ ወደ እንግዶቼ ልሂድና ዛሬ እናንተ ሊሸልሟችሁ ተዘጋጅቷል በነገራችን ላይ ቅድም ስሜታ ሆነን አቋረጥነው አይደል ግን አልቆ ነው የተቋረጠው እንዴት ነበር ግን ተስሽና ያያችሁ ታረ ልካን ነበር ቅድም ያልኳችሁ ልክ ነኝ አይደል ሲያስተምር ቲዮሪውን ብቻ አይደለም የሚሰጠው አላልኳችሁም ቅድም ያያችሁት ማለት ነው እንደገና ደግሞ ቅድም ኦፍ ዘ ቸርድ ያወራ ነበር ጥያቄ ጠይቀሹ እየመለሰልሽ ነበር አይደለም እያሳሳቀ ነው ትምርቱ እንዲገባባችሁ የሚያደርገው ከዛ በኋላ ይሄ ሰልችታችሁ ሁሉ አይደለም የምትወጡት ልንማር ብላችሁ አይደለም የምትሄዱት አንዳንድ ትምርት የሚሰለቻችሁ ሳብጀክት የለም እህ ዛሬ ደግሞ ልንማር ነው እዚ ሰተስብሽ ጋር ግን ናፍቆ ነው የሚሄዱት ለነሽ መልስ አበራ ሲያወሩ እኮ በጣም ነው የሚገርማችሁ ጧት ሄደው እሱን ለማግኘት ሙሉ ቀን እስከሚሉ ድረስ ያደረጋቸው የሱ ያስተምሮት ስታይሉና የሚሰጣቸው አባትነት የሚሰጣቸው ፍቅርም ስለሆነ በድጋሚ ተመልካቾች የቤትም ሆናችሁ ያላችሁ ለተስብሽ ክብርን ስጡልኝ እዚ ያላችሁ ተጠባበቁ ቴዲን ማረሳውትም ቴዲዬም እንደዚሁ ለጥበብ እየከፈለ ያለው ዋጋ ከፍተኛ ነውና ለቴዲዬ ወደ እናንተ ልመለስና እንግዲህ ዛሬ ዳርት ልንጫወቱን ዳርት የምትጫወቱልኝ እንደ ተባባል ነው ሽልማት ለታዳሚዎች ልትሸልሙልኝ ነው የከለር ምርጫውን ከተስፍሽ ዳርክ ምን አይነት ከለር ይመቻል አረንጓዴ አረንጓዴ ያስ ወጥ ያስ ተስፍሽ ቴዲዬ ይሄው ስለዚህ ዳርት እንጫወትላቸውና እስቲ ጎታ እንምረጥና ከዚህ ጋር ሆናችሁ እኔ ዳኛለሁ እዚህ ያሉትም ዳኞች ናቸው እንድትሸለሙ ስለፈለጋችሁ ማሸት አይቻልም ኑ እዚች ጋር ቦታ እንምረጥና እዚች ጋር ብንሆን ይመቸናል አይደል እዚች ጋር በጣም ጥሩ እዚች ጋር እንሆንና አልቀረበ ቀርቧል ቀረበም ቀርቧል አይደል ቀረበ መብታችሁ ነው ርቋል እሱ ጎበስ ነው አይደል እሺ እውነት ነው ቀርቧል እሺ ዝም ብለን ሞክሩ አቀላችሁ ሞክሩትና ካልተሳካልን እንተነላለን ይሄ ነገር ከጦር ጋር ይመሳሰላል አይነት ነው አይደል አዎ ጦር እንደሱ ማለት ነው አንተ ግዝም እየሳስበ ተስፍሽ ከሱ ጋር አሱ እዚህ ማከሏ ላይ መታርገን አረ በስታይሉ እስቲ ሞክር ምን ሞክር እሺ ጉድ ያዝ እንግዲህ ታዋርደኝ እንግዲህ አክ አልሞ ተኳሽ እሺ ለምምር ስለሆነ ችግር የለም ተለማመድ እንካ ልክ እርግጠኛ ሰው እንትላል ተለማመድ እስቲ ወርውል አሬ ጥሩ ይሄው 6 ላይ ይዞልናል እሺ አሁንም ለምምር ነው አው ለም አው አገር አለቀ ማሽልክ ደቻለም የት ነው ያለው አቀብለኝ ሰው ሲስተም መስራጨብጭ ማለት እንካ እሺ አሁን ጀመር ምን እኮ እንዲህ እንዲህ ያለ ወርታችን የሚያፈርደው ነገር ነው ምንድነው እስቲ አሁን የመጨረሻ ድር ሰጣዋለሁ ጀመር እሺ ጀመር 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 አሁን ጀመር እሺ ትሪ እስከዛ ያ ቸብ ቸብ አርጓ ቸብ ቸብ ግዴ ለምን ደጋው አንድ ሞከራለሁ በቃ አሁን ወንተና ታሳካ አትወጣማ ታሳካ አይ ቢያንስ ሳትሸልም እንዳትሄድ ብዬ ነው እጂ ተገብ ቁጭ ላርገው በጣም አሪፍ ቢያንስ ስንት ሆናል 14 አይደለ እቺኛን የሆነ ቁጥር ላይ ብታረግልኝስ እሺ ያስ ያስ ሳሸልም እንዳይ በጣም አሪፍ ለየትኛው ላርገው ለየቱ ይቀርባል ለ6 ይቀርባል ለ13 ምረጧ እሺ ለ6 ምትሉ እጅ አውጡ እንዴ ለ6 3 ለ13 እሺ ለ13 ይቀርባል እሺ እዚህ 13 እና 14 ደምሩልኝ ስንት ነው 27 27 ቁጥር ያዘ እግራችሁ ስር ፖስታ አለ 27 ያዘ ብቻ ነው የሚከፍተው ፖስታውን 27 አትክፈት ኖ ልጄ ናቲ አንተ ነህ ናቲ በነገራችን ላይ ተመልካቾቻችን እዚህ ጋር የተቀመጠው ልጅ የእውነት ልጅ ነው የሚመስለው ስሙስ ማን ቢሆን ጥሩ ነው ናቲ እድሜው ስንት ነው
بقى يتشلمو مانو مندن يتشلمكو ناتيه استي اسايل ابطا استي لا كاميرا اسايل لي كفاتو عايز هنا استي مندنو من يلا اي ب 16 عامتو داجي سفمل تارو بلتا بقى بقى يا تفرنو جن بليله يقير لهال داغي سبا تغبانا لانترم يميمتن نغير يدرغال ادل ازاجاجوچو بقى داغي سبا تيدال بولي نو ازا تيدنا يا سيف تمطال تسفيه ابيت داغي سبا شلموت اشلموال እሺ እሺ ተስፋዬ ከዛ የቴዲን ደሞ ውድድርኒና እና አስከዛሩ ሳረፈበሽ ሄድዬ ደሞ ማን ሊሸልም ነው ናቲ እኔ በላይ ነው ማሳለፍ አረ በላይ የለም ሌላ ቁጥር በዛ አንደፋቻሉ እሺ ኦ ቀድም ያጣናትን 6 አካባቢ እሺ እንደ ወደ 15 አረ አ 6 እና 15 21 21 ያዘው ማን ነው 21 21 ያዘ 21 ቁጥሩን ያዘ ይስ ተገኝታለች 21 እሺ ቴዲ ምን ጋበዘሽ ከዛ ለካሜራ ታሰይልኛለሽ ከቲጂ ጋር ከእንግዳ ጋር ፎቶ መነሳት ነይ ናተሽሽዬ ና ነይ ይዘሽ ነይ እሱን ነይ እዚሁ ፎቶ ነይ እየተባለው እዚህ ይሄማ ፎቶማ በጣም ቀላል ነው ወጪ የለም ነይ ነይ ፎቶ ትነሻለሽ አግኝተሽ ነው ከነሱ ጋር ነይ ማከላቸው ግቢና ፎቶ ትነሻለሽ ማል ማላቸው ግቢ እኔ ልግ ወይ እሺ ይሄው አንሱ ናንሱ የኛ ልጆች የኛ ልጆች ለቀይ ሽልማቱና ተዛ ተቀምጣችሁ ሳመታ ሞራል ትቆለኝ እሺ እንግዶች ጋር የነበረኝ ቆይታ ይሄንን ይመስል ነበር ነገር ግን መጨረሻ ላይ ማለት የሚፈልጉት ነገር ካለ ለነሱ ድሉ ልስጣቸውና ከዛ በኋላ ከነሱ ጋር ያለኝ ቆይታ በዚሁ እቋጫለሁ ማለት ነው ከሄዲ ልጀምርና ማጣቀረን አንፈታረግልኛለ እሺ ቴዲዬ መጨረሻ ላይ ቀረ የምትለው ማውራት ይሄንን ነገር እድሉ ማለት ይሄ ብለው የምትለው ነገር ካለ መጨረሻ ላይ ማስተላለፍ የምትፈልገው መልእክት ሊሆን ይችላል እድሉ ላንተሰጠው መጀመሪያ ቴዲዬ ቲጂ በጣም ብዙ ጊዜ ተገናኝተናል ጎበዝ አክትረስ መሆንሽን ነግረሽ አላቀም ቀድም ድምጽ እና በጣም ጎበዝ አክትረስ ነሽ እና አጋጣሚውን አግኝቼ ብነግርሽ ደስ የሚለኝ በህዝብም ፊት ፍላተሪንግ ሳይሆን በጣም ጎበዝ አክትረስ ነሽ በጣም ናቹራል ነሽ እና በዚሁ ቀጥይ በጣም ነው ማመሰግነው ስለጋበዝሽን ደግሞ እናመሰግናለን በጣም ነው ማመሰግነው ዳሬ ቴዲ ቀድም ይወሰደብኝን የወንበሩን እንትን እሱን ለማካካስ ይመስላል አይደል? አመሰግናለሁ ቴዲ ይሆን በጣም ነው ማመሰግነው ተስሽ ያንተስ ጋር እኔ ማለት መፈልገው ምንድነው ወንዞች ይፈሳሉ ግን የራሳቸውን ውሃ አይጠጡ ፀሐይ ብርሃን ትሰጣለች ሙቀት ትሰጣለች ግን ራስዋ አትሞቅም አበቦች ቆንጆ ማዛ አላቸው ነገር ግን ራሳቸው አይጠቀሙም ሁላችንም ብዙ ነገር አለን ያለንን ነገር ግን ህይወት አስቸጋሪ ቢሆንም መኖር አስቸጋሪ ቢሆንም ያለንን ነገር ግን መስጠትን የመሰለ ነገር እጅግ በጣም የሚያስደስት ነገር የለም በመንፈስም በስጋም እኛን እጅግ ያኮራናል ያስደስተናል ስለዚህ በተቻላችሁ መጠን ወጣቶች ናችሁ ወጣቶች ስለሆናችሁ አገር ከናንተ ብዙ ተጠብቃለች ተስፋ ሳትቆርጡ ደንዘር ዋሽንግተን እንደሚለው ተስፋ ሳትቆርጡ የምትሰሩትን ነገር በትክክል ይሄ ነው ምሰራው ለዚህ ቃል ገብቻለሁ ብላችሁ ቀላል ነው ሳትሉ በተቻላችሁ በጥረት እንድትሰሩና ጻድቅ 7 ጊዜ ወድቆ 7 ጊዜ ይነሳል ስለሚባል በስምንተኛው ለመነሳትና በርትቶ ለመስራት እድላችሁን ሁሉ ጊዜ በተቃና መንገድ እንድታረጉና ማግኔትም ብቻ ሳይሆን መስጠትም መልመድ እንዳለባችሁ ለመንገር ነው በርቱ ተበራቱ አንቺም ለሰጠሽን ፕሮግራምና እጅግ በጣም ላደረክሽን ነገር ሁሉ በጣም ደስተኛ ነኝ እኔም በሞያሽ ደግሞ በጣም አከብርሻለሁ ለተሰጠን ድል በጣም አመሰግናለሁ እግዚአብሔር ያክብርልኝ በጣም አመሰግናለሁ እንግዲህ ተመልካቾቼ ከተስፍሽና ከቴዲ ጋር የነበረን ቆይታ ይሄንን መስል ነበር የኔ ፕሮግራሜን አልጨረስኩም ገና ከጉራማይሌ ባንድ ጋር አሪፍ ቆይታ አሪፍ ሙዚቃ ጋብዛችኋለሁ እንግዶቼን ግን በዚሁ ተሰናበቱልኝ ገና ጉራማይሌ አለ ከጉራማይሌ ጋር ገና ምን ይደረጋል ይቆ ወጣል
ነኝ ይደረ በጣም ነው ማመሰግነው እግዚአብሔር ያክብርልኝ በጣም ነው ማመሰግነው እግዚአብሔር ያክብርልሽ እዲ በጣም ነው ማመሰግነው እግዚአብሔር ያክብርልኝ በጣም ነው ማመሰግነው ተመልካቾቻችን የዛሬ ሰከላ ፕሮግራም ይሄንን ይመስል ነበር እርግጠኛ ነኝ እናንተም በእያላችሁበት እንደወደዳችሁት እንደተዝናናችሁ እርግጠኛ ነኝ የመጨረሻው ፕሮግራሜ ወይም የመጨረሻው ሰዓቴ ለደርሻለ የመጨረሻው ሰዓቴ ደግሞ ሙሉጌታ ለማ ቆንጆ የባህር ሙዚቃ ጥፍት ያለች የባህር ሙዚቃ ይጫወትልናል ከጉራማይሌ ባንድ ጋር أجدي أنين دزيه يا سامرتشين مارش كانات مارش كوار كاتاور ground floor لكوتور ذات أنجلي تجنيش مارش كابت أمن نامس سجنا له هول دزيه سلم التسامري نامس سجنا له سامنت سكمل نجنا ندرس بيا لا شبت شر سام بتولين ملكام سامنت إسك سامنت